ዳሽን ባንክ በ2016 በጀት ዓመት ከታክስ በፊት የ6.4 ቢሊዮን ብር ትርፍ ማስመዝገቡን ገለጸ። የባንኩ የባለ አክሲዮኖች 31ኛ መደበኛና 26ኛ የአስቸኳይ ጉባኤ በአዲስ አበባ ተካሂዷል። ጉባኤውን ባልደረባችን ቅድስት ማሞ ተከታትላ ተከታዩን አሰናድታለች። ባለፈው በጀት ዓመት በኢትዮጵያ የነበረው ከፍተኛ የዋጋ ግሽበት፣ በተለያዩ ቦታዎች የቀጠሉ ግጭቶችና የውጭ ምንዛሪ አቅርቦት እጥረት በባንክ ኢንዱስትሪው ላይ አሉታዊ ተጽዕኖ አሳድሯል። የዳሽን ባንክ የቦርድ ሊቀመንበር ዱላ መኮንን ባለፈው በጀት ዓመት በባንክ ኢንዱስትሪው አዎንታዊና አሉታዊ ሁኔታዎችን የፈጠሩ ዓለም አቀፋዊና ሀገራዊ ክስተቶች እንደነበሩ ጠቅሰው ባንኩ ግን ተግዳሮቶችን ተቋቁሞ በስኬት መዝለቁን ተናግረዋል። ባሳለፍነው ዓመት የተለያዩ ተግዳሮቶች ባንካችንን ቢያጋጥሙትም ከባለፉት ዓመታት የተሻለ አፈጻጸም ለማስመዝገብ ተችሏል። በዚህም መሰረት ባንካችን በበጀት ዓመቱ 46 ቅርንጫፎችን በመክፈት አጠቃላይ የቅርንጫፎችን ቁጥር 882 ለማድረስ ችሏል። አዲስ ከተከፈቱትም ቅርንጫፎች ውስጥ 9 ቅርንጫፎች ሙሉ በሙሉ የወለድ አልባ አገልግሎት የሚሰጡ ቅርንጫፎች ሲሆኑ አጠቃላይ የወለድ አልባ አገልግሎት የሚሰጡ ቅርንጫፎች ቁጥር ወደ 77 ከፍ ለማድረግ ተችሏል። እነዚህ ቅርንጫፎች የቅርንጫፎች ስርጭት በመጠቀም በተዘጋጀው የበጀት ዓመት ባንካችን በታሪኩ ከፍተኛ የሆነ ሆኖ የተመዘገበውን ተጨማሪ አዲስ ደንበኞችን ለማፍራትና የባንክ ሂሳብ ለማስከፈት ችሏል። የዳሽን ባንክ ዋና ስራ አስፈጻሚ አስፋው አለሙ በበኩላቸው በበጀት ዓመቱ የዳሽን ባንክ ተቀማጭ የገንዘብ መጠን የ30.9 ቢሊዮን ብር እድገት ማስመዝገቡንና የባንኩ አጠቃላይ ተቀማጭ ገንዘብ መጠን 145.9 ቢሊዮን ብር መድረሱን ጠቅሰዋል። ከወለድ ነጻ የባንክ አገልግሎት ዘርፍ ለባንኩ የተቀማጭ ገንዘብ መጠን ያበረከተው ድርሻ 11.1 ቢሊዮን ብር እንደነበረም ጠቁመዋል። አሴታችን አድጓል፣ የ27% እድገት አሳይቷል። ካፒታላችን በ24% አጠቃላይ ካፒታሉ አድጓል። ዲፖዚታችን በ26.9% ያደገበት ዓመት ነበር። እንደዚሁም ወጪ ያደረግነው ገንዘብ ያው 14%ን ጠብቀን መሄድ ስላለብን 14.3% ላይ ነው ያለው። ፔዳፕ ካፒታላችንም ባለፈው ዓመት ብቻ በ2.7 ቢሊዮን አሳድገናል ማለት ነው። ዳሽን ባንክ ከተለያዩ ሀገራዊና ዓለም አቀፋዊ ተቋማት ጋር በትብብር መስራት መቀጠሉን ያመለከቱት ዋና ስራ አስፈጻሚው ከኤግል ላይን ሲስተምስ ቴክኖሎጂ ጋር የተፈራረመው ስትራቴጂክ ስምምነት አዳዲስ ዲጂታል አገልግሎቶችን ይበልጥ ለደንበኞቹ ለማቅረብ እንደሚያስችለው አስገንዝበዋል። ባንኩ ከብሪቲሽ ኢንተርናሽናል ኢንቨስትመንት እና ከኔዘርላንድ የልማት ባንክ ጋር የፈጠረው አጋርነት የ40 ሚሊዮን ዶላር ድጋፍ እንዲያገኝ ያስቻለው መሆኑን ጠቁመዋል።